ሺህ ዶላር የነጻ የትምህርት ዕድል ለተማረበት የሁለተኛ ደረጃ ትምህርት ቤት የ100 ሺህ ዶላር የሳይንስ ላብራቶሪ መገንቢያና ተማሪው አነቃቅቶኛል አግዞኛል ለሚለው መምህር ደግሞ የ50 ሺህ ዶላር ሽልማት ያገኛል። ይሄ ህይወትን በእጅጉ የሚቀይር ነገር ነው። ከዚህ በተጨማሪም አሸናፊው በሳይንስና በቴክኖሎጂው ዘርፍ እጅግ ከተከበሩ ሰዎች ጋር የመተዋወቅና ትስስር የመፍጠር ዕድልም ያገኛል። ውድድሩ የተለያዩ ደረጃዎች አሉት። አሁን ሩብ ፍጻሜ ላይ ደርሻለሁ። ይሄ ማለት መጀመሪያ ላይ ከተወዳደሩት 2400 ሰዎች መካከል 30 ቀርተናል። ስለዚህ አሁን እጅግ ብዙ ሰዎች Breakthrough Junior Challenge የሚለው ገጽ ላይ በዩቲዩብም ሆነ በፌስቡክ ላይ ሄደው ላይክ ያደረጉት ወይም አስተያየታቸውን የተውለት ቪዲዮ ብዛቱ ታይቶ በህዝብ ተወዳጅ ሆነ የሚለውን በማሸነፍ በቀጥታ ለመጨረሻው ዙር ያልፋል ማለት ነው። አቤል የመረጠው ሳይንሳዊ ጽንሰ ሐሳብ በጫጫታ መካከል ተቀምጦ ድምጽን ማጥፋት ያስቻለው ቴክኖሎጂ እንዴት እንደሚሰራ በቀላሉ የሚያስረዳ ነው። የቪዲዮ በብዙ ኢትዮ ኤርትራያን ዘንድ በማህበራዊ ሚዲያ ላይ ከተጋራ በኋላ ብዙዎች ተመልክተውታል። ነገር ግን ውድድሩን ለማሸነፍ ብሬክስሩ ገጽ ላይ ሰዎች በመሄድ የሱን ቪዲዮ መውደድ እንዳለባቸው፣ ላይክ ማድረግና አስተያየት መተው እንዳለባቸው ይናገራል። ገና ከልጅነት እድሜው አንስቶ በቴክኖሎጂ ላይ ከፍተኛ የሆነ ስሜት እንዳዳበረ የሚናገረው አቤል ከዚህ ቀደም የተለያዩ መተግበሪያዎችንና ስራዎችንም ሰርቷል። በጣም የምወደው ነገር ኮምፒውተር ሳይንስ ነው። ገና ከልጅነቴ ከ6ና ከ7 ዓመት አንስቶ አባቴ ኮድ ሲያደርግ ያየሁ በዛ መልኩ ነው የጀመርኩት። ስጀምር ክህሎቴን ለማዳበር አነስተኛ መተግበሪያዎችን መስራት እንዲሁም የዩቲዩብ ስልጠናዎችን በማየት ነው መለማመድ የጀመርኩት። አሁን ላይ ትልቁ ጊዜን የሚወስደው ነገር Maker Space የተሰኘው ከጓደኞቼ ጋር የከፈትኩት በጎ አድራጎት ድርጅት ነው። አማዞን በገንዘብ እየደገፈን ሲሆን በስቴም ሳይንስ ላይ ያሉ ወጣቶች ትስስር እንዲፈጥሩ የተለያዩ የቴክኖሎጂ መማማሪያ መደገፊያዎችን እንዲያገኙ የመሳሰሉትን የሚሰራ ነው። ከዛ በተጨማሪም ጊዜን የተለያዩ መተግበሪያዎችን በመስራት አሳልፋለሁ። ከሁሉም የተወደደው ደግሞ ባትል ሮያል የተሰኘው በቡድን የሚጫወቱት እንቅስቃሴ የሚጠይቅ መተግበሪያ ነው። ይሄ መተግበሪያ በiOS እና በአንድሮይድ ላይ ይገኛል። በዚህ ሳምንት የመጀመሪያ ዲግሪውን ለመስራት ወደ ስታንፎርድ ዩኒቨርሲቲ የሚያቀነው አቤል ከዚህ በተጨማሪም በበጎ ስራ ላይ የሚሳተፍ ሲሆን በቅርቡም በደብረ ማርቆስ ለሚገኘው የሐዲስ ዓለማየሁ አካዳሚ ለተማሪዎች የኦንላይን የቴክኖሎጂ ስልጠና መስጠቱን ይናገራል። I love to learn computer science, but I also love to share what I learned to other people. ኮምፒውተር ሳይንስ መማር ወዳለሁ። እሱም ብቻ ሳይሆን እኔ የተማርኩትን ለሌሎች እድሉን ላላገኙ ሰዎች ማጋራትም ወዳለሁ። ስለዚህ በደብረ ማርቆስ የሚገኝ አንድ አዳሪ ትምህርት ቤት አለ። ሐዲስ ዓለማየሁ አካዳሚ ይባላል። በአሁኑ ክረምት እስከ እኩለ ሌሊት ድረስ እያመሸሁ በእነሱ ንጋት ሲሆን እየጠበቅኩ ለሁለት ሳምንት የዌብ ግንባታ አስተምሬያለሁ። በእርግጥ ይሄ መርሃ ግብር ለአንድ ሳምንት ታስቦ የተጀመረ ቢሆንም በነበረው የቴክኒክ ችግር ሁለት ሳምንት ፈጅቷል። በሐዲስ ዓለማየሁ ትምህርት ቤት የሚማሩ 100 የሚሆኑ የሁለተኛ ደረጃ ተማሪዎች ናቸው ኮርሱን የወሰዱት። በጣም ይደክመኝ የነበረ ቢሆንም መጨረሻ ላይ የሰሩትን ሳይ በትንሽ ነገር እንደዛ መስራታቸው ግን አስደንቆኛል። የወደፊት ህልሙ ኢትዮጵያ በመሄድ ሀገሩን መርዳት መሆኑን የሚናገረው አቤል ይሄ ተሞክሮ ቢያዳክመውም ወጣቶች እድሉን ካገኙ በቶሎ መለወጣቸውን ያየሁበት ነው ይላል። አቤል ወደዚህ ሙያ እንዲገባ ተጽዕኖ ያሳደሩበት ወላጅ አባቱ ዶክተር አሰፋ ዳኜ በዚህ በቴክኖሎጂ ሙያ በአዲስ አበባ ዩኒቨርሲቲ በመምህርነት ያገለገሉ ሲሆን PhD-ያቸውን በአየርላንድ በመስራት በአሁን ሰዓት በማይክሮሶፍት ድርጅት ውስጥ ተቀጥረው የሚያገለግሉ ባለሙያ ናቸው። ዶክተር አሰፋ አቤል ከልጅነቱ ጀምሮ በራሱ ተነሳሽነት ከበድ ያሉ ነገሮችን መሞከር የሚወድ ልጅ ነበር ይላሉ። እኔም ባለቤቴም የቴክኖሎጂ ሰዎች ነን። ዩዣሊ በቃ ሲያወራን እንደ ትልቅ ሰው እንደምናወራው ይሄ ተሰርቷን አናደርገውም፣ ፑሽ ባክ አናደርግም፣ ኢንካሬጅ እናደርገዋለን እንደዚያ እንዲያደርግ እና ከዚያ በኋላ ፕሮግራም መጻፍ ሲጀምር መጀመሪያ ያለው ምንድን ነው፣ ለምን ፕሮግራም ይሄ ሰው ፎቶ አንስቼ ከእንትን አድርጌ ቅድም ኤክስፕሌን ያደረገውን ማለት ነው እና ባክግራውንዱን እየቀያየሩ መስራት ይችላለሁ። ይሄ እኮ ተሰርቷል ልለው አልፈለግኩ ማለት ያ ቴክኖሎጂ አለ በተለያየ መልኩ ማለት ነው። እሱም ያስብበት ሌላ ነው። ግን ያሳሰበኝ ከባድ አይዲያ ነው የወሰደው ይሄ ልጅ እና እንትን እንዳያደርግና እንዳያቆም ፈለግኩኝ እና ለምን ትናንሽ ነገሮችን እነዚህን አትሞክርም እለዋለሁ። አሁን እነሱን እሰራለሁ ግን ይህን መስራት እፈልጋለሁ አለ እና ቀጠለ። ኦኬ አልኩት።
እና ከዛ በኋላ አንድ ቀን የሆነ ፕሮግራም ሰርቶ ይሄ ነገር እየሰራ ነበር ግን እምቢ አለኝ አለ። ከየት አገኘው ስለው የሆነ ሳይት ስም ተጠቀሰልኝ እና ያ ሳይት ማለት ፕሮግራመርስ ፕሮፌሽናል ፕሮግራመርስ ኢቭን ዛሬ የሆነ ነገር ሲያገኝ ማወቅ ስፈልግ የምሄድበት ሳይት ነው። ከየት አገኘው ደግሞ እሱን ስለው ጉግል አድርጌ ማለት እና እዛ ላይ መግባቱ ማግኘቱ መጠቀሙ ከዛ ላይ ከዛ ወርዶ መስራት መጀመሩ በጣም ያስገረመኝ ነገር ነበር። ከዛ የተረዳሁት እና እንደው ለሌሎችም ወላጆች ልጆችን ኤክስፕሎር እንዲያደርጉ ኦፖርቹኒቲውን መስጠትና እንደ አትችሉትም የሚሉት ነገር መኖር የለበትም። ዶክተር አሰፋ ከዚህ በተጨማሪም ልጆች በሚወዷቸው ነገሮች ላይ እንዲያተኩሩ በማድረግ ውጤታማ እንዲሆኑ ማድረግ ይቻላል ይላሉ። መጀመሪያ እንትኖችን የማያዝ ነው። አንዳንዴ ምን መስራት ይችላሉ? ለምሳሌ ጌም ስለ ጌሚንግ አሁን በራሱ አንዳንድ ልጆችን ብዙ በጊዜያቸውን በጌሚንግ የሚያወሉበት ነገር አለ። ግን ጌም ከመጫወት ይልቅ ጌም መስራት የሚሉትን ነገር ኢንካሬጅ ለማድረግ ሞክር ነበረ እና ሰምሃው ያንንም ወስዶታል። እና ይሄ ፓሽን እንደትን እንደ ሆቢ የሚይዙትን ነገር የሚጠቅማቸው ነገር በህይወታቸው እውቀት የሚያገኙበትን ነገር እንዲያደርጉ ጋይድ ማድረግ በተወሰነ መልኩ እነዚህ አይነት ነገሮች መሰለኝ እና ፊውቸራቸው ምን ሊሆን እንደሚችል ኮንስታንትሊ ያው ማሳየት እንደምን ማለት። አቤል ዳኜ በሚሳተፍበት የብሬክስሩ ጁኒየር ቻሌንጅ ወደ ተከታዩና የመጨረሻው ደረጃ የሚያልፉ ሰዎች ነገ ማክሰኞ መስከረም 10 2015 ውጤቱ የሚታወቅ ሲሆን አቤል ሊደግፉት የሚሹት ሰዎች ብሬክስሩ የሚለው የፌስቡክ እና የዩቲዩብ ገጽ ላይ በመግባት የእሱን ቪዲዮ ላይክ በማድረግ እንዲሁም ደግሞ እዛ ላይ መልእክታቸውን በመተው እንዲረዱት ጠይቋል።